አድዋ የሁሉም ጥቁር ህዝቦች ኩራት በመሆኑ ሁሉም በኩራት ሊከበር ይገባል ሲሉ ምሁራን ተናገሩ። ይህ የተባለው 124ኛው የአድዋ ድል መታሰቢያ በዓል በደብረ ብርሃን ዩኒቨርሲቲ በታሰበበት ፕሮግራም ነው። ኤልያስ ፈጠነ ተጨማሪ አለው። ከዛሬ 124 ዓመታት በፊት የአድዋ ድል በዓል ተበሰረም። ይህ በዓል በየዓመቱ በመላ ኢትዮጵያ እየተከበረ ይገኛል። ነጮችና ጥቁሮች በእኩልነት መኖር የሚችሉበት እድል እንዳለ ያበሰሩበትም ቀን ነው። ይህ ቀን በደብረ ብርሃን ዩኒቨርሲቲ አስተናጋጅነት ታስቦ ውሏል። በዕለቱም የተለያዩ ምሁራን እንዲሁም ደግሞ የሰብአዊ መብት ተሟጋቾችም በቦታው ተገኝተው ንግግር አድርገዋል። ከንግግር ባለፈም ጥናታዊ ጽሑፎችን አቅርበው ውይይት ተደርጎበታል። ምኒልክ የራሳቸው ርስት እንኳን የሌላቸው ሰው ናቸው ይባላል። ኢትዮጵያ ርስቴ ናት፣ እኛ ከተከፋፈል ነው ርስቱ በኋላ ምንድን ነው ይሄ ህዝብ ምን ይለናል የሚል በጣም ፍትሐዊ የሆነ አስተሳሰብ የነበራቸው ሰው ናቸው። ሰላም ወዳድም ሰው ናቸው። እንደውም እምዬ የሚባሉት አንዱ ትልቁ ነገር ሁልጊዜም ለሰላም ያላቸው ያጠቃቸውን የወጋቸውን እንኳን አቅፎ ስመው ሹመው ሸልመው የሚያኖሩ ንጉስ ናቸው። እነዚህ በጣም የምኒልክ ትልቅ ከዓለም ታላላቅ መሪዎች አንዱ የሚያደርጋቸው ባህሪያቸው ነው። ለመሆኑ ስንቶቻችሁ ናችሁ የምታውቁት የሰሜኑ የትግራይና የወሎ ብለን አሁን የምንጠቅሰው አካባቢ ላይ የነበረ ህዝብ በክፉ ቀን የሚባለው ዘመን ያ ሁሉ ረሃብ ከብት ሲያልቅ መከራ ሲያው ምኒልክም ያላቸውን ጎተራ ከፍተው ሲያበረታቱ ምናምን የቆዩበትን ጊዜ ሰው ረሃቡንና እልቂቱን ለመዳን ወደ ደቡብ እኮ የፈለሰው የዛን ጊዜ ነው፣ በብዛት የፈለሰው። መንግስት እኮ ትሬን ታቁሙልት አይደለም የሄደው፣ እራሱ ነው የሄደው። አገሬ ቢል አይደለም የሄደው፣ ተደብልቆ የቀረው እዛ ነው። እንደውም ምኒልክን ኢንዲውስ አደረጋቸው። በከፍተኛ ደረጃ መሄድ የማይችሉበት የነበረው ብሎ የተዉትን ግዛቱን እንዲያሰፉ ያነሳሳቸው ህዝቡ ቀድሞ መፍለሱ ነው የሚል አርግመንት ሏል። አድዋ ድል በምን የተነሳ ነው? በክብር የተነሳ ነው። በራስ መውደድ የተነሳ ነው። በሀገር መውደድ የተነሳ ነው። በብሔር መውደድ አይደለም። በጎሳ መውደድ አይደለም። ያንዳንዱ ትውልድም አማራጭ አላቸው። የምኒልክ ትውልድ የብሔር ብሔረሰብ ትውልድ አይደለም፣ የሰው ልጆች ትውልድና የሀገር ፍቅር ትውልድ ናቸው። የድል በዓሉ ሲከበር በዚህ በደብረ ብርሃን ዩኒቨርሲቲ ምሁራን ተገኝተው ጥናታዊ ጽሑፍ አቅርበዋል። በቀረበው ጥናታዊ ጽሑፍ መሰረትም ሀገርን በአንድነት በመጠበቅ አሁን ያለው ትውልድ የኋልዮሹን ድል በማሰብ ወደፊት በመራመድ ድሉን ዛሬም ነገም እያከበረ ሊቀጥል ይገባል የሚል መልእክት አስተላልፈዋል። አድዋ እየኖረ ነው፣ እኛ ግን እየኖርን አይደለንም የሚል ንግግር ይመስላል። እኛ እየኖርን ነው፣ ኑሯችን ግን ከአድዋ ኑሮ ይለያል። ይህን ትልቅ የአድዋ ድል፣ የኢትዮጵያውያን ድል፣ ገናና የጥቁር ህዝቦች ድል ሰፊ ሽፋን፣ ሰፊ ትኩረት ሳይሰጠው በተገቢ ሁኔታ ሲከበር አላየንም ባለፉት የተወሰኑ ዓመታት። አሁን ነው በቅርብ 2 ዓመታት በደመቀ ሁኔታ እየተከበረ የመጣው። አይዞሽ ማንንም ማናይ ሙቆማኔ አይዞሽ ሲሰበር ቃላት ሲደፍረን አይዞሽ ነው እንጂ ዘራፍ ለምድሬ አይዞሽ ለኢትዮጵያ ዘራፍ ለሀገሬ አይዞሽ ለፈሬ ዘራፍ ለስሜ። 124ኛውን የአድዋ ድል በዓል የተመለከቱ ዜናዎቻችን እንደቀጠሉ ናቸው። ወጣቱ ትውልድ በጥንት ጀግኖች የተገኘውን የነጻነት ድል ከመዘከር ባለፈ ለአንድነትና ለሰላም መስፈን አደራውን ሊወጣ ይገባል ተባለ። 124ኛው የአድዋ ድል በዓል በደብረ ማርቆስ ከተማም ታስበው ውሏል። የኔን አለሙ ተጨማሪ አለው። የካቲት 23 1888 ዓ.ም ምታነጋሪት ተብሎ በንጉስ እምዬ ምኒልክ ከባህር ማዶ የመጣን ጠላት ለመመከት በአራቱ ማቅጣጫ የጦር ከተታዋጅ ድምጽ አስተጋባም። የሀገር ፍቅርና አንድነት የሰበሰባቸው ጀግኖች በንጉሱ ጥሪ ከ1000 በላይ ኪሎ ሜትር አቆራርጠው አድዋ ላይ ተገኙም። የነጭ አልደፈርም ባይነትና የበላይነት በጀግኖች ክንድም ተደመሰሰ። የካቲት 23 1888 ለኢትዮጵያውያንና ለመላው ጥቁር ሕዝብ ትልቅ ድል በአድዋ ተበሰረ። ለ124ኛ ጊዜ የሚከበረው የአድዋ ድል በዓል በደብረ ማርቆስ ከተማም የጀግኖች አርበኞች ማህበር አክብሮት ውሏል። የደብረ ማርቆስ ከተማ ወጣቶችም የአባቶች ድል ለእኛ ትምህርት ነው፣ የአሁን ትውልዶች ከተሳሰብንና በአንድነት ከተሳሰርን ታሪክን መድገም እንችላለን፣ ከድህነትና ኋላ ቀርነትም መውጣት ይቻላል ብለዋል። አድዋ ብዙ ነገር መማር እንችላለን። እኛ ወጣቶች ከአድዋ አያቶቻችን በባዶ እግራቸው 1000 ምናምን ኪሎ ሜትር ታጉዘው ሂዶ
ጣሊያንን ድባቅ የመቱበትና እኛ ደግሞ በዚህ ወደ ልማቱ ተዛውረን ስንሰባሰብ አንድ ስንሆን ብዙ ታሪክ መስራት እንደምንችል ተምረንበታን። ከአድዋ ብዙ ነገር መማር ይቻላል። ዘረኝነት ብሔርተኝነትን ትተን ከዚህ አንድ ስንሆን ብዙ ነገር መስራት እንደምንችል ተምረንበታን። የአድዋ ድል የአንድነት በዓል ነው። ሀገርንና ህዝብን ያስተሳሰረም ነው። ወጣቱም በሀገሩ ድል ሊኮራና ሊጠብቀው ይገባል ያሉት ደግሞ የምስራቅ ጎጃም ዞን የጀግኖች አርበኞች ማህበር አባል ሻለቃ ክፍሌ ወልደየስ ናቸው። በመርዝና በአውሮፕላንና በመርዝ ለሚያቃጥል ጠላት ማክ በጎራዴና በሳንጃ ብቻ በጎራዴና በጦር ብቻ አገራቸውን ጠላታቸውን ድል አድርገው አገራቸውን ኢትዮጵያን ያኮሩናል። ኢትዮጵያ ብቻ ሳይሆን ደግሞ አፍሪካን በዓለም ላይ ስሟን ያስጠሯት አጼ ምኒልክ ናት። በአድዋ ጦርነት ጊዜ ነው ጠላትን ድል አድርገው ያባረሩበት ጊዜ ስለሆነ እጅግ በጣም እኛም ኮርተን ይደርሳል። ወጣቱን ደግሞ ከእኛ የበለጠ እንዲኮራ ያስፈልገዋል ማለት ነው። የምስራቅ ጎጃም ዞን የጀግኖች አርበኞች ማህበር ዋና ጸሐፊ አስር አለቃ ድል ፈንታ እንዳሉት አሻፍረኝ ብሎ የመጣን ጠላት ድል ያደረጉ አባቶቻችንን ታሪክ ጠብቆ ማቆየት ይገባል። ወጣቱ ትውልድም ሀገሩን ከውጭና ከውስጥ ጠላት ሊጠብቅ ይገባል ብለዋል። በመሽሎክሎክ ህዝቦቿን የሚያተራምሱና የሚገሉ የሚያሳድዱ የሚያፍኑ የውስጥ ጠላቶች ነቅቶ በመጠበቅና በመከታተል በማስወገድ ሰላማችን እንጠብቅ። ኢትዮጵያ ነጻነቷ ለተጠበቀ ለዘላለም ትኖራለች። የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ አብርሃም አያሌው የአድዋ ድል ከክፍፍል የጸዳ የአንድነት ተምሳሌት ነው፣ ሁለተኛውን ድል መድገም የሚቻለው ደግሞ በአንድነትና በጥንካሬ ስንተሳሰር ነው፣ ወጣቱ ትውልድም የተረከበውን አደራ ሊወጣ ይገባል የሚል መልእክት አስተላልፈዋል። ከተባበርን፣ ከተደጋገፍን፣ ከነገረ ተንኮል ከጸዳን የባዕድ ተልዕኮ ማስፈጸሚያ እንዳንሆን እርስ በራሳችን ከተደጋገፍን ሀገራችን ታድጋለች፣ ትለመልማለች። ሁለተኛውን አድዋም እንተገብረዋለን፣ የታሪክም አሻራ እንጥላለን ብዬ አስባለሁ። በአድዋ ድል ታሪክነት ሀገራችንን በአንድነት እናስቀጥላለን በሚል መሪ ሀሳብ የደቡብ ጎንደር ዞንና የአዊ ብሔረሰብ አስተዳደር የብልጽግና ፓርቲ አመራሮች 124ኛውን የአድዋ ድል መታሰቢያ በደብረ ታቦር ከተማ አክብረዋል። በዓሉ አጼ ምኒልክን፣ እቴጌ ጣይቱ ብጡልና ሰራዊታቸውን በመዘከር ተከብሯል። የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመ ወርቅ ምህረቴም የአድዋ በዓል ታሪክን የቀየረና አፍሪካውያንን ነጻነት ያበሰረ የድል በዓል መሆኑን ተናግረዋል። የአድዋ ድል ሁሉም ኢትዮጵያውያን በርካታ ኪሎ ሜትሮችን ተጉዘው ህይወታቸውን ገብረው ድልን የተጎናጸፉበት በመሆኑ የለውጥ አመራሩና የፖለቲካ ኃይሎች ቂምና ጥላቻን አስወግደው ፍቅርና ይቅርባይነትን በማጎልበት ኃላፊነታቸውን የሚወጡበት መሆን እንዳለበት መልእክት አስተላልፈዋል። በዓሉ የደብረ ታቦር ከተማ አባት አርበኞች፣ ወጣቶችና የከተማ ነዋሪዎች በተገኙበት በጎዳና ላይ ትርኢትና የተለያዩ ስነ ግጥሞችን በማቅረብ ተዘክሯል። ዘገባው የደቡብ ጎንደር ዞን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ነው። ዳግማዊ አጼ ምኒልክ ከአድዋ ድላቸው ባሻገር ለእኩልነትና ለፍትህ የቆሙ እንደነበሩ በእርሳቸው ህይወትና ስራዎች ዙሪያ የተጻፉ መጻሕፍት ያሳያሉ። በተለይ በአድዋ ጦርነት ወቅት ለምርኮኛ ጣሊያናውያን ያሳዩት ርኅራኄ ያስመሰገናቸው እንደነበር ይጠቀሳል። ይታገስ መንግሻ በጉዳዩ ላይ ተጨማሪ ዘግባለሁ። የአድዋ ድል ዓለምን አጃይብ ያሰኘ ቢሆንም የዚያች የጥቁር ፈርጥ የነጻነት ቀንዲል ሀገር መሪ ዳግማዊ አጼ ምኒልክ በጦርነት ፊት ለፊት ለተፋለሟቸውና እጃቸውን ለሰጡ ምርኮኛ ጣሊያናውያን ያሳዩት ደግነት ይበልጥ አስወድሷቸዋል። ዓለምን ብዛም ሳይሰለጥን ስለ እስረኞች መብት ሐሳቡ በ1929 የጄኔቫ ኮንቬንሽን ሳይነሳም ቀደም ብሎም ኋላ ቀር የተባለችው ጥቁር ሀገር መሪ የሰለጠነ ብያኔ ሰጡ። እናም ዓለምን አስደመሙ። ይህንን እውነትም ባህሩ ዘውዴ የኢትዮጵያ ታሪክ ከ1847 እስከ 1983 በሚለው የታሪክ መጽሐፋቸው ዳሰውታል። የጣሊያ መንግሥት ከሽንፈቱ በላይ በኢትዮጵያውያን ጦረኞች እጅ የወደቁት ወገኖቻቸው ጉዳይ አንገብግቧቸዋል፣ ጭንቅ ላይ ጥሏቸዋል። ይሄ ጉዳይ ደግሞ የአዲሱ የጣሊያን መንግሥት ተቀዳሚ ሥራ ሆነም። በወቅቱም 13ኛው የሮማ ሊቃነ ጳጳስ በአማላጅነት ወደ እምዬ ምኒልክ ደብዳቤ ልኳል። ወትሮም ለምርኳቸው ጭካኔን የማያውቁት ዳግማዊ አጼ ምኒልክ የተዛባው የውጫሌ ወል እስኪታደስ
እና እስኪታረም ድረስ ምርኮኞቹን በእንክብካቤ ያቆይተው ለቀዋቸዋል ይላል የባህሩ ዘውዴ መጽሐፍ። በተመሳሳይ ይህንን ጉዳይ የሚያስቃኘን የኢትዮጵያ ታሪክ ዜናውድ እስከ አልጋ ወራሽ ራስ ተፈሪ መኮንን በሚል ርዕስ በጣሊያናዊው ኮራዶ ዞሊ ተጽፎ በዘሪሁን ገብሬ የተተረጎመው መጽሐፍ ነው። በአንጸባራቂው የአድዋ ድል 1800 የሚሆኑ የጣሊያን ወታደሮች መማረካቸውን የሚያትተው መጽሐፉ አጼ ምኒልክ የተሰዉ ወታደሮችን አስክሬን አስቀብረው ከጨረሱ በኋላ ምርኮኞች በማረፊያ ቤት እንዲገኙ አዘዙ ይላል። የጣሊያን ምርኮኛዎችም አንዳች ጉዳት እንዳይደርስባቸው አዘዙ ሲል ሊወጋቸው ሊገላቸው ለመጣጠላትም ቢሆን የሚራራ ስብዕናና ልብ እንዳላቸው ይመሰክራል። ምርኮኞቹን አስመልክቶ ኒኮላስ ሊዮንቲቭ እንደጻፈው በሚል ጳውሎስ ኞኞ ያስነበበን አጤ ምኒልክ መጽሐፍ ደግሞ የዳግማዊ ምኒልክን ማህሪነት ይነግረናል። ንጉሱ ድል ማድረጋቸውን እንዳወቁ እጅ የሚሰጡ ጣሊያናውያንን ሰራዊቱ እንዳይገላቸው በአዋጅ አስጠነቀቁ ይላል። ለሰራዊቱ ውሃ ያቀብሉ የነበሩ የኢትዮጵያ ሴቶች ሁሉም ሸክማቸውን እያስቀመጡ ምርኮኛ እስረኞቹን በማገዝ ይረዱ ጀመር ሲል ይመሰክራል። የዳግማዊ አጼ ምኒልክ ለምርኮኞች ያላቸው ርኅራሄ ከዚህ ጣፋጭ ድል በፊትም ይሻገራል። ምርኮኞቹ ሀገራቸውን በባንዳነት እስካልወጉ ድረስም የምየ ምኒልክ ምህረትን አይነፈጉም። ለዚህ ጥሩ ማሳያ የሚሆነው የእምባቦ ጦርነት ነው። አፈወርቅ ገብረ ኢየሱስም በዳግማዊ ምኒልክ መጽሐፋቸው አስፍረውታል። የጎጃሙ ንጉሥ ተክለ ሃይማኖት በእምባቦ ጦርነት ብዙ ቦታ ቆስለው ተያዙም። ተይዘውም አጼ ምኒልክ ፊት እንደደረሱም አጼ ምኒልክ ከበቀል ይልቅ ተፋላሚያቸውን ተነስና ሳመኝ በሚል ወንድማዊ ፍቅር ርኅራሄን አሳይተው ራሳቸው ቁስላቸውን አክመው አድነዋቸዋል። በዘር በሃይማኖትና በጎሳ ሳይከፋፈሉ ይችን ሀገር ጠብቀው ካስረከቡን የአድዋ ጀግኖች በመማር ወጣቱ ሀገሩን ወደ ተሻለ ደረጃ ከፍ ማድረግ ይገባዋል ሲሉ በባህር ዳር ከተማ በተከበረው የአድዋ ድል መታሰቢያ ላይ የታደሙ ወጣቶች ተናገሩ። የቀድሞ አርበኞች ጠላትን ድል እንዳደረጉ ሁሉ ወጣቱም አሁን ካለበት መከፋፈል ወጥቶም ኢትዮጵያን ትልቅ ማድረግ እንደሚገባውም አባት አርበኞች መክረዋል። የዝባለም ጌታ ነው። እንደሌሎቹ የአፍሪካ ሀገራት የነጻነት ሳይሆን የድል በዓሏን በብቸኝነት እያከበረች ትገኛለች። የመላው ጥቁር ሕዝብ ኩራት ኢትዮጵያ ጀግኖች አርበኞች ከ124 ዓመታት በፊት በማናለብኝነት ሕዝቡን ሊያስገብር የመጣውን የጣሊያን ጦር በአንድነት በመቆም ድል አድርገው ወደ መጣበት መልሷል። ይህ ድል ለዘመኑ ወጣት ኢትዮጵያዊነቱን ጠብቆ እንዲያቆይና ለመጪውም ትውልድ እንዲያወርስ ትልቅ ትምህርት መሆኑን በባህር ዳር ከተማ በተካሄደ የጀግኖች አርበኞች የሰልፍ ትርኢት ላይ ያገኘናቸው ወጣቶች ይናገራሉ። እኛ ኢትዮጵያውያን በታሪክ ብዙ አንድ የሚያደርጉ ነገሮች አሉ። ስለዚህ በሰው ልጅ ስትኖሪ ልዩነት ያለ ነው። ስለ ልዩነት ናቻችለን ደግሞ መኖር ይገባናል። እኛ ኢትዮጵያዊነን በኢትዮጵያዊነታችን እንጂ በትንንሽ በሚያከፋፍሉን ነገሮች አገሪቱን ወደ መከፋፈል ደረጃ መሄድ የለብንም ብዬ አስባለሁ። አድዋ ድል በዓል የምንማረው ነገር አባቶቻችን የሰሩልን ታሪክ አለ። እሱን ታሪክ ተቀብለን ከብሔር ጥተኝነት የጸዳ ከሃይማኖት የጸዳ አገራችንን ማለት መድረስ ያለባት ደረጃ እንድናደርሳት ከሁሉ ነገር ነጻ የሆነ ትውልድ እንድንፈጠር ነው ያስተማሩልን አባቶቻችን። ኢትዮጵያ የምትድነው በጋራ በአንድነት ስንቆም ነው። ሁላችንም አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ትግሬ ከምባታ ሀዲያ የሚለውን ነገር ቁሙ። ነገር ግን ስለ ኢትዮጵያ ሁሉም በጋራ በኩል ድምፅ የሚወስንና ኢትዮጵያን ለማዳን አንድ ላይ የሚታገል ከሆነ ሁሉም ተገቢ ነው። ወጣቱ ከጀግኖች አባቶቹ የተረከባትን ሀገር ሳይከፋፈል ለመጪው ትውልድ ሊያስረክብ እንደሚገባም ጀግኖች አርበኞች መልእክታቸውን ያስተላልፋሉ። አንድነታቸው ይጠንክር፣ ጀግንነታቸው ይበርታ። ስርቆ ቅጥፍና ምናምን አይሰራም። አንድነታቸው ተጠናክሮ ሀገራችን ዳር ድንበራችሁን እንደ አባቶች እንዳስከብሩት እናንተም አስከብሩ የሚል ነው የምናስተምራቸው። ወጣት የሚማረው ከዚህ ነው፣ ካለው ወኔ፣ አሁን ካለው ሁኔታ ወጣቱ አንድነት እንዲያገኝ ነው የምፈልገው። አንድነት ከሆነ ቋንቋ፣ ጎሳ፣ ችግር አይገዛንም። አዎ የሚገዛን አንድነታችን ብቻ ነው። የራሳችን አእምሮ፣ የራሳችን ጭንቅላት አንድ ካደረግ ነው ማንም በእኛ መሀል አይገባም። እና አሁን የዛሬው ሰልፍ ኢትዮጵያ ማንኛውም ወጣት አንድ እንድንሆን ነው፣ የአባቶቻችን አደራ እንድንረከብ ነው። ወጣቷንም ይህንን አይታችሁ እንድትረከቡ በአደራ ስም ጠይቃለሁ። የባህር ዳር ዩኒቨርሲቲ የጀግኖች አርበኞች ማህበርና የባህር ዳር ወጣቶች ማህበር በጋራ በመሆን በዓሉን ምክንያት በማድረግ በባህር ዳር ዩኒቨርሲቲ የውይይት መድረክ ያዘጋጁ ሲሆን በውይይቱ ላይ የአማራ ክልል የጀግኖች አርበኞች ማህበር ፕሬዚዳንት አቶ ዳኝነት አያሌው ለወጣቱ ትውልድ መልእክታቸውን አስተላልፈዋል። በጎጠኞች ከፍተኛ መሰናክል እየተፈጠረ መሆኑን በውል ተገንዝቦ ይህ በታኝ የፖለቲካ አስተሳሰብ ቅኝ ገዢዎች በመሳሪያ ኃይል ለመግዛት ያደረጉት ጥረት ሲከሽፍባቸው በሃይማኖትና በትምህርት ሽፋን እየገቡ
በሽርፍራፊ ጥቅም እየደለሉ እርስ በራሳችን እንድንጋጭና የኢትዮጵያ አንድነት እንዲናጋ የሚያደርጉት የእጅ አዙር ቅኝ አገዛዝ ሴራ መሆኑን ወጣቱ በውል ተገንዝቦ አድዋ ላይ በደም ማህተም የታተመውን አንድነታችንን ጠብቆ እንዲቀጥል በርትቶ ዘብ እንዲቆም አባታዊ መልእክቴን ማስተላለፍ ወዳለሁ። በአድዋ ጦርነት ካርበኞች በተጓዳኝ ለድሉ መገኘት በጦርነቱ የተሳተፉ ፈረሶች ሚና ከፍተኛ እንደነበር የሰባት ቤት አገው ፈረሰኞች ማህበር አባላት ተናገሩ። የፈረሰኞች ማህበር የተመሰረተውም ከአድዋ ድል በተገናኘ መሆኑ ተገልጿል። ሰላማዊት ነጋ ተጨማሪ አላት። ኢትዮጵያ ልጅ በላይ ዘለቀ አሏባ ከነዘራይ ድረስ ሳይወላውል አገር ሲወረር መንጋው ሲናጋ ፈረስ በሀገሪቱ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ዘርፎች ያበረከተው አስተዋጽኦ ትልቅ ነው። በተለይም ጣሊያን ኢትዮጵያን በወረረችበት የአድዋ ጦርነት ስንቅ በመጫን መሳሪያ በማጓጓዝ እንዲሁም በጦርነቱ በመሳተፍ ለተገኘው ድል አበርክቷቸው ከፍተኛ ነው። ከዚህም መነሻ በማድረግ አስተዋጽኦቸውን እውቅና ለመስጠትና ለማስታወስ ከ25 በማይበልጡ ፈረሰኞች የሰባት ቤት አገው ፈረሰኞች ማህበር ከዛሬ 80 ዓመት በፊት ተቋቋመ። በአድዋ ተራራ ብዙ ፈረሶች እዚያው ቀርተዋል። መስዋዕትነት የከፈሉበት ስለሆነ የተመለሱት ሰዎች የፈረስ ውለታ ምን ይሁን፣ ፈረስን እንዴት እናርገው፣ በምን እንጥራው ፈረስን በሚል የፈረስ ማህበር መጀመር አለብን ብለው የዛን ጊዜ የዓለም ማህበር እያሉ ነበር የሚጠሩት። ዓለም የሚጠጣው ሆኖ ሳይሆን የዓለም የፈረሰኞች ማህበር ከደስታ አኳያ ነው፣ ዓለም ሆነ ማለት ነው። የሰባት ቤት አገው ፈረሰኞች ማህበር አባላት የአድዋ አርበኞች ለሀገራቸው ክብር ሲሉ የማይፋቅ ትውልድ ሁሉ የሚዘክረውን አሻራ ጥለው አልፈዋል ይላሉ። በባዶ እግራቸው ጫማ ሳይኖራቸው ስንቅ በሌለበት ሙሪን በልተው ቀጋ በልተው እንጆሪ በልተው ለሀገር ሲሉ ህይወታቸውን ሰይፉን፣ ጎራዴውን፣ ጋሻውን፣ ፈረሱን አስሎ ነው ይልቅ ለሞቱ አይሳሳም። አድዋ ታሪክ የሰራበት ድል ስንት አባቶቻችን ስንት ወንድሞቻችን ስንት ጀግኖች መስዋዕትነት ከፍለው ለሀገራቸው ሲሉ ሞተው የቀሩበት በቤታቸው ላይ ስንቅ እንኳ አልቆባቸው እያለ በዱር በገደል ቀጋ እንጆሪ አጋም በልተው ሀገራችንን ለጠላት ለውጭ ወራሪ አናስደፈርም ሲሉ የተደረገበት ድል ዛሬ ሁሉ ስንሰማ ሁልክ ዓመቱ እስከሚደርስ እንቸኩላል። እኛም ራሱ ፈረሰኛ ዳኛ ነው፣ ህግ አስከባሪም ጭምር። የዚህኛው ዘመን የሰባት ቤት አገው ፈረሰኞች ደግሞ የተጣላን በማስታረቅ ለሀገራቸው ሰላም ዘብ ቆመዋል። ልዩነታችን አጥበን እንደ ቀድሞው ኢትዮጵያዊነት ባህል በጋራ መኖር እንደሚገባም ይመክራሉ። በዘር በሃይማኖት ሳንከፋፈል አንድ ሆነን እንደ ድሮ ኢትዮጵያውያን አሁንም አንድ ኢትዮጵያንን አንድ የአዳምና አንድ የሔዋ ልጆች ስለሆነ ድረስ ተተኪ ትውልድ ወጣቱም ራሱ ማዳመጥና አንድ ብቀ ሰላም መፍጠር ብናመቻች ጥሩ ይሆናል። ለሀገር ስለማለ ሰላም ካለ ልማት አለ፣ ሰላም ካለ ወንድ መከባበር መደጋገፍ አለ፣ ሰላም ከሌለ ግን ይሄ ነው ዳሁኑም መበታተን ነው ያለው። ወርጋ ቻምብያ ዘጫን ፈረስ በድዋው ጦርነት ቀድመስ ድረስ ሀያለ ሲያዋጋ ምንልክ ንጉስ ነፃነት አውጥቶ ብር ሲመለስ የካቲት 23 ቅዱስ ጊዮርጊስ ታዋቂው አርበኛ አዋጊው። የኢትዮጵያ አባት አርበኞች ይችን ሀገር ለማቆየት ወራሪ ጠላትን ድል እንደነሱ አሁን ያለው ትውልድ ይችን ሀገር ለማስቀጠል መስራት እንደሚገባው በአዊ ብሔረሰብ አስተዳደር የባንጃ ወረዳ አባት አርበኞች ተናገሩ። ሰላማዊት ነጋ በድጋሚ ተጨማነላት። ከዛሬ 104 ዓመታት በፊት የአድዋ ተራሮች የጥቁር ህዝቦችን የጀግንነት ጽዋ ተቀዳጁ። የአድዋ ስም ሲነሳ ለአፍሪካውያን ኩራት፣ ለነጮች ደግሞ ማቅ ሆነ። የኢትዮጵያ አርበኞች በዘመናዊ መሳሪያና እውቀት ተደራጅተው የመጣውን የጣሊያን ወራሪ ጦር በጦርና ጋሻ መክተው ወደ መጣበት መለሱት። ይህ ቀን ለኢትዮጵያውያን ብቻ ሳይሆን ለመላው አፍሪካውያን የነጻነት ቀንም ሆኗል። የባንጃ ወረዳ አርበኞችም ይህን ድል እንዲህ ይገልጹታል። አያቴ የሙሬ ዳሞትና የሰከላ የጦር ኃላፊ ሆነው ከአጼ ምኒልክ ዘመነ መንግስት ጋር ዘምተዋል። ከዚያም በኋላ ከዘመቱ በኋላ አንዳንድ ጎራሽ ውጅግራ፣ መስኮብ፣ ወጨፎ፣ ናስማስር፣ ጦር፣ ጋሻ ይዘው ነው የዘመቱ። አያቶቻችን የዛን ጊዜ ያው ምንም ነገር በማያውቁት መንግስታቸውን ንጉሱን ተከትለው ነጋሪት ይዘው ታቦት ይዘው ዘመቱ። ዘምተው በድል አድራጊነት
ድባቅ መጥተው ጣሊያንን አስደንግጠው ለአፍሪካ ለዓለም በሙሉ አንገት አስደፍተው ጣሊያኖች ተቸነፈው ወሩ። ይሄኛው ትውልድስ አድዋ ማለት ድሮ አባቶቻችን ወይንም ደሞ አያቶቻችን ድል ያሸነፉበት ቀን ጣሊያን ሊዋጋ ወይም የሆነ ነገር ብሎ መጥተው ያሸነፉበት ቀን። የካቲት 23 የሚከበረው በዓል ምንድነው? የአድዋ በዓል ነው። የአድዋ በዓል ስለ አድዋ ታሪክ የምታውቁት ነገር ካለ እስኪ ንገሩ። ታሪኩ እንኳን አናውቅም፣ ብቻ የአድዋ በዓል እንደሆነ ብቻ ነው የምናውቀው። አያቶቻችን ለሀገራቸው ክብር ሲሉ የሞቀ ጎጆአቸውንና ቤተሰባቸውን ትተው ጫካ ገብተው በዱር በገደል ተዋድቀው ያስረከቡንን ሀገር ለመጠበቅ የታላላቆችን ምክር መስማትና ሀገርን መጠበቅ እንደሚገባ አርበኞች አሳስበዋል። እናት አባት ቢሞት በሀገር ይለቀሳል፣ ሀገር እስከ ሞተች ከምን ይደረሳል ትብሏል እኮ። ከታ ሀገር ይደርሳል። ወዱን ይዋጋ፣ ወዱ ይጣላል፣ ወዱ ሀገሩን ይጠብቃል። ይጠብቀው እኮ አገር ሆና ነው። ሌላ አማራጭ የላትም። አንድ አካል አንድ አምሳል ሆኖ በገንዘብ ሳይታለል እኔ ምን ቸገረኝ ብሎ ከተቀመጠ ለውጭ ጠላት መግቢያ መሆናችንን የታወቀ ነው። አንድ አካል አንድ አምሳል መሆን ነው። በእኛ በጣሊያን ጊዜ ሲበጠብጠን የነበረ በመንጦለያና በብር እየተገዛ ለጣሊያን እየተመራ አርበኞች አሉ እህት ላይ ነው፣ ጀግኖች እህት ላይ ነው ያሉ እያለ እያሳየ ሲያሰቃይ የነበረ ከዚሁ የኛው እየተነሳ ነው። እና ገንዘብ መውደድ አያስፈልገውም። ገንዘብ ጠልቶ ነው ሀገር የሚወደድ። ያለፉትም ሆነ የሚመጡት የሀገር መሪዎች ስልጣንን ከሀገር በላይ አግዝፈው በማየት ብሔራዊ ጀግኖቻችንን እውቅና ለመስጠትና ዜጎች የጋራ ሀሳብ እንዳንይዝ በማድረግ ላይ መጠመዳቸው ኢትዮጵያ ብሔራዊ ጀግና እንዳይኖራት አድርጓል ሲሉ ጋዜጠኞች ተናገሩ። መሪዎች በትናንት የጋራ የሀገር ጀግኖቻችን ጎዳና ላይ በመቆም የጋራ ታሪካችንን በመቀበል ሀገርን ከፍ ማድረግ ላይ ሊሰሩም ይገባል ብሏል። ጋሻው ፍንታው ነው። በነገራችን ላይ አሁን ሌላው ዓለም ብሔራዊ ጀግና ብቻ አይደለም፣ ብሔራዊ አበባ አለው፣ ብሔራዊ እንስሳ አለው፣ ብሔራዊ ብዙ ነገሮች አሉት። እኛ ብሔራዊ ፊደል እንኳን የለም አሁን። ምክንያቱም ህገ መንግስቱ አማርኛን የስራ ቋንቋ ያደርገዋል። ይሄ ፊደላችንን ደግሞ የአማርኛ ቋንቋ ፊደል ነው። ዓለም ፊት ኢትዮጵያ የራሷ ፊደል አላት ሲባል አዎ ይላል የኢትዮጵያ መንግስት እንደ መንግስት። እዚህ መጣው ግን ኢትዮጵያ ብሔራዊ ፊደል አላት ይላል። ላቲንና ኢትዮፒክ እኩል ነው ያላቸው ስም፣ ያላቸው ክብር፣ ያላቸው ቦታ የት ሀገራቸው ላይ በዓለም ፊት ይለያያሉ። ምክንያቱም የአፍሪካውያን የተለየ መገለጫ የራሷ ፊደል ያላት አንዲት የአፍሪካ ሀገር የሚወክል ፊደል ነው ተብሎ ስለሚታሰብ፣ ስለዚህ ብሔራዊ ጀግናችንም እንዲህ በሽኩቻ ነው ያጣ ነው። በሽኩቻ ብሔራዊ ጀግና መስራት ባለመቻላችን ዛሬ በሁሉም ነገር ከፊት የሚቀድሙ ዜጎችን እንዳናፈራ ሆነናል። እንደ ሀገርም ከኋላ ያለች ሀገር ባለቤት ያደረገን ብሔራዊ ጀግና ጦት። ስልጣንን ከምንም በላይ ከሀገር በላይ አግዝፎ የማየት ውጤት ነው እያስባለሁ ብሔራዊ ጀግና የሚያሳጣል። መንግስቱ ኃይለማርያም እሱ በመጣበት ዘመን የኃይለ ሥላሴ መልካም ነገሮች ሁሉ የእነ አክሊሉ ሀብተወልድ መልካም ነገሮች ሁሉ ቢያወድስ እሱ የኮሰሰ ይመስለው ነበር። እዚያ ያለው ሙሉ በሙሉ በመደምሰስና በማጥፋት ላይ ብቻ የተመሰረተ ስለነበረ ነው። ብሔራዊ ጀግና ዝም ብሎ ነገር አይደለም። አንድን ሰው የማግነን፣ አንድን ሰው የመሳል፣ አስር ሰው የመሳል፣ አስር ሰው የማግነን፣ መቶ ሰው ከፍ አድርጎ የመቶ ሰውን ስም የመጥራት ጉዳይ አይደለም። የብሔራዊ ጀግንነት ጉዳይ ውክልናው ከዛ ያልፋል። በእነሱ ዳና የመሄድ በእነሱ ዳና አገርን ከፍ የማስደረግ ጉዳይ ነው። እና ይሄ የገባንበት የብዙ ነገር ሽኩቻችን አንዱ ያሳጣን ብሔራዊ ጀግና ነው። እና ወደ ቀልባችን ስንመለስ ግን እርግጠኛ ሆኜ የምነግርህ ብሔራዊ ጀግኖቻችንን ከቀበርንበት ስማቸውን እያነሳን ከፍ የምናደርግበት ጊዜ ሊመጣ ይችላል ብዬ አምናለሁ። ምን ያክል ጀግኖቻችንን እየበላን ራሳችንን እያኮሰስን የመጣን ትውልዶች መሆኑን ታያለህ። አሁንም ቢሆን የቀጠለ ነው። በነገራችን ላይ አንዱ ሲተካ ሌላውን አኮስሶ ነው የእሱን ስራ ማለት የሚያገዝተው። በመንግስት ስልጣን ላይ ካለው በተቃዋሚ የፖለቲካ ፓርቲ እስካለው ድረስ መሄድ ትችላለህ። የራሳችንን ጀግኖች የማወደስ እነሱ ሲያልፉም በእነሱ ላይ የመመስረት ባህል የለም። መንግስት 50 60 መቶ ልሂቃን ያኮርፋሉ ብሎ ከእንደዚህ አይነት የዓለም ስዕል በሸሸ ቁጥር ትውልዱ መገለጫውን እያጣ ራቁቱን ይቀራል።
የራሳችሁ ፊደል አላችሁ ሲባል ምን አይነት ስሜት ነው የሚሰማው? እዚ አንተ አይደለም ሲባል ነው ኖረው። ስለዚህ ዓለም ለኛ የሰጠን ቦታ እኛን የሚገልጽበት እኛን የሚያስቀምጥበት ምዕራፍ አለ። ከዛ ምዕራፍ መጉደል የለበት መንግስት። የሚያቆርቡ ሰዎች ሊኖሩ ይችላሉ። ግን ከዛ ምዕራፍ ጎልህ ግን አንድ ትልቅ ሀገር ማስቀጠል አትችልም። ኢትዮጵያ የምትባለው ሀገር ቁመቷም ስፋቷም እንደዚህ አይነት ትልልቅ የታሪክ ምስክርነቶች የፈጠሩት ነው። ዜናችን ቀጥሏል። የአድዋ ድልን የተመለከቱ በርከት ያሉ መረጃዎችን ወደ እናንተ ማድረሳችንን እንቀጥላለን። አሁንም አብራችሁን ቆዩ። በአድዋ ጦርነት የተሳተፉ ኢትዮጵያውያን ቁጥር በተለያዩ ጸሐፊያን የተለያየ አሃዝ ቢያስቀምጥም እስከ 100 ሺህ እንደሚደርስ ብዙዎች ይስማሙበታል። በወቅቱ ብዙ የታሪክ ጸሐፊዎች አለመኖርና በኋላም ታሪኩን ተከታትሎ በመጻፍ ያስቀመጠ ብዙ የታሪክ ጸሐፊ አለመገኘት ሀገር ወዳድ ኢትዮጵያውያን የከፈሉትን መስዋዕትነት በአግባቡ እንዳይዘከር አድርጓል። ተመስገን ዳረጎት በዚህ ጉዳይ ላይ ተጨማሪ ዘገባ አለው። ዓለማችን በዘመናዊነት ቅኝት ተገርታለች ከተባለችበት ከ19ኛው መቶ ክፍለ ዘመን እስካሁን ተወዳዳሪ ያልተገኘለት ነው የተባለ የእናት ሀገር ጥሪ አዋጅ ንጉሠ ነገሥት ዳግማዊ አጼ ምኒልክ በ1888 ዓ.ም አወጁ። የጥሪ አዋጁ ግማሽ ክፍል እንዲህ ሲል የእናት ሀገር አድን ጥሪውን ያስተጋባል። አሁንም ሀገር የሚያጠፋ ሃይማኖት የሚለውጥ ጥላት እግዚአብሔር የወሰነልንን የባህር በር አልፎ መጥቷልና እኔም የአገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠውም። የአገሬ ሰው ካሁን ቀደም የበደልኩ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለህ በጉልበት እርዳኝ። ጉልበት የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖት ስትል በሐዘን እርዳኝ። ወስልተ የቀረህ ግን በኋላ ትጣላኛለህ። አልተውህም። ማርያምን ለዚህ አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት ኩሌታ ድረስ ወረይሉ ከትህ ላግኝ ሲሉ ንጉሡ አዋጁን አስነገሩ። የክተት አዋጁን የሰማው ኢትዮጵያዊ ከዳር እስከ ዳር ለአድዋ ጦርነት ተንቀሳቀሰ። ከ1500 ኪሎ ሜትር በላይ አቋርጦም በሸዋ በኩል የተጓዘው በወረኢሉ አድርጎ ወደ አድዋ ሲተም፣ በጎጃም በኩል ያሉት ጨጨሆንና የእጁን አድርገው አድዋ ገቡ። ታሪካቸው በትንሹም ቢሆን ጎልቶ ከሚነገረው ከተወሰኑ አዝማቾች በቀር በርካቶች ኢትዮጵያውያን የከፈሉትን መሥዋዕትነት በአግባቡ የዘከርናቸው አይደሉም። ለአብነት እንኳ በአድዋ ጦርነት ወቅት የጣሊያን ምሽግ የፊት ለፊቱን ጦር የመሩት የጎጃሙ ንጉሥ ተክለ ሃይማኖት ናቸው። በንጉሥ ተክለ ሃይማኖት ስር በርካታ አርበኞች ረዥሙን መንገድ ተጉዘው በጦርነቱ የነበራቸው ተጋድሎ በዝርዝር ማን ምን ተሳትፎ ነበረው የሚለው በታሪክ ሲነገር አይስተዋልም። በወሎ ዩኒቨርሲቲ የታሪክና ቅርስ አስተዳደር መምህርና በባህር ዳር ዩኒቨርሲቲ ሶስተኛ ዲግሪ ተማሪው አለማየሁ ሪቅሁን የታሪክ ጸሐፊያን ቁጥር አነስተኛ መሆን በወቅቱ የነበረው የታሪክ ጸሐፊያን በተወሰኑ አዝማቾች ዙሪያ መገደባቸውና ታሪክን በማጥናት በኩል ያለን ልምድ አናሳ መሆን የበርካቶች የአድዋ ጦርነት ተሳትፎ ገድል እንዳይነገር ምክንያት ሆኗል የሚል እምነት አላቸው። በየትኛውም አካባቢ የተሳተፈው ሰው ምን ያክል ሰው እንደተሳተፈና በማን እየተመራ እንደሄደ ያንን በደንብ አድርጎ ቆፍሮ ማግኘቱ እጅግ በጣም ፈተና ነው የሆነብን። ምክንያቱም በጊዜው የነበረው የእንትኑ የአጻጻፍ ሂደቱ በቤተ መንግስት ብቻ የተገደበ ነበረና የነበሩት ያንን የሚጽፉት የንጉሳውያን እንትኖች ናቸው፣ ዜና ማዋሎች ናቸው። ስለዚያ እንደዛ ስለነበረ ከእያንዳንዱ አካባቢ የተሳተፈውን የሰው ብዛትና ማን እየመራ እንደሄደ እሱን ለማወቅ እጅግ በጣም አስቸጋሪ ነው የሆነው። የሆነ ይሁን እንጂ እንግዲህ የጦርነቱ የክተት አዋጅ እንደታወጀ የጎጃም ጦር በራስ መንገሻ አቲከምና በንጉሥ ተክለ ሃይማኖት የሚመራው ከእያንዳንዱ ቀበሌ፣ ከእያንዳንዱ ጎጥ፣ ከእያንዳንዱ ደብር በምስለኔውና በጭቃ ሹም የሚመራው ነው የሄደው። ስለዚህ ያ የሄደው ጦሩ በዚህ በጨጨሆ አድርጎ ነው የሄደው። ሂደቱ በሁለት አይነት መንገድ ነው የሄደው። ከወለጋ ማን ነው ከሸዋ ከአሩሲ ከሲዳሞ የመጣው በሸዋ አድርጎ በወረኢሉ አድርጎ በደሴ አድርጎ ነው የሄደው። ሁለተኛው ደግሞ
ከዚህ ከጎጃም ከቤጌ ምድርና ከላስታ የሮጦሩ ጨሆን አድርጎ በቀጥታ ባሆኑ በሰሜን መስመር አድርጎ ነው ሄደው። ታሪክን በመጻፍ ሂደት ካሸናፊው ሀገር ኢትዮጵያ ይልቅ ጣሊያን ትበልጣለች የሚለው የብዙዎች እምነት ነው። በታሪክ አጻጻፍ ሂደት ያሳየነው ክፍተት ብዙዎቹ የኛዎቹ ጀግኖች ለሀገር ነጻነትና ክብር የከፈሉትን ዋጋ ያስረሳ ሆኗል። የአድዋ ድልን ለትውልድና ጎብኚዎች በበቂ ሁኔታ በሚያሳይ ሙዚየም እስካሁን ባለመደራጀቱ የድሉን መንገድ በሚታይ መልኩ ለማስጎብኘትና ተጨባጭ ማስረጃ ለማሳየት አስቸጋሪ መሆኑን የኢትዮጵያ ብሔራዊ ሙዚየም አስጎብኚዎችና ባለሙያዎች ገለጹ። አድዋ ለሺህ ዓመታት ያልታየ የዓለም ሕዝቦች እኩልነት መገለጫ ሆኖ ሳለም በአግባቡ ሰነደን ባለማስቀመጣችን ለትውልዱ በቂ እውቀት እንዳይተላለፍ አድርጓልም ተብሏል። አንዷለም እናን ተጨማሪ አለ። ኢትዮጵያ ሀገሬ አፍሪካ መገናት። የኢትዮጵያም የጥቁር ሕዝቦች ተምሳሌትነት ሲነሳ ቀዳሚው የአድዋ ድል መሆኑ ጥቁር ብቻ ሳይሆን የነጭ ዘር ሁሉ ይመሰክራል። አቶ ኃይለዩስ ደስታ በኢትዮጵያ ቅርስ ጥበቃ ባለስልጣን የቅርስ ተመራማሪ ናቸው። እንደሳቸው አገላለጽ በደም ተቦክቶ በአጥንት የተጋገረን የጥቁር ሕዝቦች ድል ባለፈው 2000 ዓመታት ያክል ያልተደፈረ ታሪክ ነው። አድዋ ስንል በነገራችን ላይ በሁለት ሚሊኒየም ውስጥ ያልተሰበረ የታሪክ ከፍታ ነው። ሃኒባል የሚባለው ከ216 ቢሲ ላይ የውጭ ወራሪዎችን አሳፍሮ ከመለሰ ከዛ በኋላ ያለው ታሪክ እስካሁን ከአድዋ በኋላ ያልተሰበረ ሁለት ሚሊኒየም ያልሰበረው የታሪክ ከፍታችን ነው አድዋ ስንል እና ኢትዮጵያውያን በደማቸው አቡክተው በአጥንታቸው የጋገሩት ኢትዮጵያውያን ከትውልድ እስከ ትውልድ የሚመገቡት የታሪክ ምግብ ነው። አቶ ንጉሱ መኮንን በኢትዮጵያ ብሔራዊ ሙዚየም ከፍተኛ የሙዚየም ትምህርት ባለሙያ ናቸው። እሳቸው እንደሚሉትም በሙዚየም ውስጥ አድዋን ብቻ የሚዘክሩ አንድ ስዕልና የተወሰኑ ጎራዴዎች ብቻ ይገኛሉ። ይህ መሆኑ ደግሞ በተጨባጭ ለጎብኚዎች ይህንኑ ታላቅ ድል ለማሳየት አለመቻላቸው አስቸጋሪ መሆን ብቻ ሳይሆን ድክመትም መሆኑን ያነሳሉ። ግን በእኛ ሙዚየም ደረጃ እውነቱን ለመናገር አድዋን የሚዘክር ነገር አለን ብዬ በራሴ ለመናገር አልችልም። ወደፊትም ይሄንን ትኩረት ሰጥተን እንደ መስሪያ ቤት መስራትና ለትሉ ደግሞ ማስተማር መዘከር ስላለብን እቺ እናሳያለን። በፊት መድፉ በነበረበት ጊዜ መድፉ እናሳያለን። ቀጥለን ደግሞ ላይ የተጠቀሟቸው ጎራዴዎችና ጦሮች አሉ። የጦር አልባሳት በከፊል የሚገልጹ ነገሮች አሉ። ያንን እያረግን ያው ታሪኩን ምንም ነገርም ባይኖር ባለው ነገር ላይ ትውልዱ ለሚጠይቀው ጥያቄ ወይም ማስተማር ያለብንን ነገር እያስተማርን ያለ ነው። ራሳችን ያላከበርነውን ታሪክ ሌላው ያሳድገውምና አድዋን ከፍ ለማድረግ እንደ ሌሎቹ ሀገራት ዓለም አቀፍ ሙዚየም በመገንባት ተጨባጭ ታሪክን ማጉላት እንደሚያስፈልግ አቶ ኃይለኢየሱስ ይገልጻሉ። ባለቤቱ ያቀለለውን አሞሌ ባለዕዳ አይቀበለውም እንደሚባል፣ ስለዚህ የራስን እያቀለልክ ስትሄድ ትውልድ እየገደልክ ነው የምትሄደው። ስለዚህ የሰሜን አውሮፓ ሀገሮች ተባብረው የናፖሊዮንን ወረራ ያሸነፉበት ቦታ ነው ዋተርሉ ማለት። ይሄ ቦታ እንግዲህ ነጮች ለነጮች የተዋጉበት ቦታ ነው። ትልቅ የክብር ነው የሚሰጠው። በእርግጥ አሁን በተለያዩ የሀገሪቱ ክፍሎች የተለያዩ ሙዚየሞች አሉ። ቢሆንም ያኔውን ኩነት በሚያሳይ መልኩ የተቀረጸ ሙዚየም ባለመኖሩ ታሪኩን ስዕላዊ በሆነ መልኩ ለትውልድ ማሳያ ሀገሪቱ እንዳይኖራት አድርጓል። አድዋ ራሱን ችሎ ሙዚየም መሆን ይችላል። አድዋ ራሱን ችሎ ትልቅ የተቋም መሆን ይችላል። አድዋ ራሱን ችሎ አንድ የታሪክ አካል ሆኖ ትውልድን መገንቢያ አንዱ ማዕከል ሊሆን ይችላል። በስዕል ብቻ ሳይሆን ራሱ መሳሪያዎችን አሳይተን ይሄ ለዚህ ነበር የሚጠቀሙት፣ ይሄ እንደዚህ ነበር የሚባለው ብለን ስናስተምራቸው ነው የበለጠ ስለ ታሪካቸውም ሊገባቸውና እንዲቆረቆሩ ታሪካቸውን፣ ባህላቸውን፣ የአባቶቻቸውን ውለታ ለማስታወስ እንዲችሉ አስፈላጊ የሆነ ስብስብና ማስተማሪያ ነገሮች መኖር ነበረባቸው የሚል ግምት አለኝ። በአጼ ምኒልክና በጦር መኳንንቶቻቸው ጥበብ በኢትዮጵያውያን ጀግንነትና ወኔ የአድዋ ድል በአፍሪካ ምድር እውን ሆኗል። ከአድዋ ድል በኋላ በርካታ ጋዜጦች፣ መጽሔቶችና ታላላቅ ሰዎች ስለ ምኒልክና ኢትዮጵያ የተናገሩትና የጻፉትን አዲሱ ዳዊት እንደሚከተለው ያስቃኘናል። የጣሊያንን ጦር ከምሽግ መውጣት ለአምስት ወራት የጠበቀ ኢትዮጵያ ሰራዊት ጠላትን ፊት ለፊት አገኘው።
ትንቅንቁ ተጀመረ። በግማሽ ቀን ባድዋ ተራሮች የጥቁር ህዝቦች የድል ችቦ ከሩቅ አበራ። ነጭ ጥቁርን አልችላለም በቃ ተንበረከከም። ካድዋ ድል በኋላ በርካቶች ስለሆነቱ የተለያየ ሐሳብ ሰነዘሩ። አቶ አለማየሁ እርቂሁን በወሎ ዩኒቨርሲቲ የታሪክ መምህር ናቸው። በጦርነቱ የቆሰለ አንድ ጣሊያናዊ ካድዋ ጦርነት በኋላ እንዲህ ብሏል ይላሉ። ጃቢኖ ቄዶን ይባላል የጣሊያናዊ ነበር። በግል ማስታወሻው እንዳስቀመጠው ወደ ኢትዮጵያ ጦር ካምፕ ሲሄድ የተመለከትኩት ለአመታት የነበረኝን አቋም አስቀይሮኛል። በነጋሪትና ከበሮ የታጀበው የኢትዮጵያውያኑ የድል ጮራ እና ፉከራ አስፈሪ ነበር። አቶ አለማየሁ በርክሌ የተባለው ጸሐፊ ደግሞ ካድዋ ጦርነት በኋላ የጥቁር ህዝቦች ታሪክ ተለወጠ ሲል ጽፏል ይላሉ። 20,000 ያህል ወታደሮች ያለበት የአውሮፓ ጦር በአፍሪካ ሰዎች ለመጀመሪያ ጊዜ ተሸነፈ። በእኔ እምነት መሰረት በዘመናችን ታሪክ ውስጥ እንደ አድዋ ያለ ጦርነት የለም። ፖለቲካና ታሪክ አበቃ። በአፍሪካ ውስጥ ታላቅ የተወላጆች ኃይል መነሳቱ ታወቀ። የአፍሪካ የጥቁር ህዝቦች ታሪክ ተለወጠ። አቶ ታየ ቦጋለ የታሪክ ተመራማሪ ሲሆኑ የአድዋው ጦር መሐንዲስ ሚኒሊክ እንዴት እንደተገለጹ የሚከተለውም ብለዋል። የምዬ ሚኒሊክና የምዬ ጣይቱን ፎቶግራፍ ፊት ለፊት ይዘው ጣሊያኖች በመላ ከተማቸው ቪቫ ሚኒሊክ፣ ቪቫ ጣይቱ፣ ቪያ ዴላ አፍሪካ፣ ጀግናው ሚኒሊክ፣ ጀግናው ጣይቱ፣ አፍሪካን ለቃችሁ ውጡ ብለው ሰላማዊ ሰልፍ አደረጉ። ካድዋ ድል በኋላ የኢትዮጵያና የዳግማዊ ምኒልክ ዝና ባለም ናኝም። ከዓለም የተለያዩ ክፍሎች በርካታ ደብዳቤዎች ይላኩ ነበር። ሞንዲን አቢዳል የተባለ የምኒልክ የቅርብ ሰው እንደጻፈው አብዛኞቹ ደብዳቤዎች ከመላው የዓለም ክፍል የተላኩ ነበሩ። ትርጉማቸውም እንኳን ደስ ያለዎት ምኒልክ የሚሉ ነበሩ። አንዳንዶቹ ደብዳቤዎችም ምላሽ እንዲጻፍላቸው የሚጠይቁ ነበሩ። ዓላማቸውም በቴምብር ተለጥፎ በሚላክ ደብዳቤ ላይ የምኒልክን ፎቶ ለማየት ነበር ብሏል። አቢዳል ሲቀጥልም ከአውስትራሊያና ቬንዙዌላ የተላኩ ደብዳቤዎች አንድምታ ደግሞ እኛ የምኒልክ ወታደር መሆን እንፈልጋለን የሚሉ ነበሩ ይላል። ካድዋው የድል ብስራት በኋላ ስለምየ ምኒልክ በርካታ ጋዜጦች፣ መጽሔቶችና ታላላቅ ሰዎች ይገልጹልናል ያሏቸውን ቃላት ተጠቅመው ስለ ጀግንነታቸውና ጥበባቸው ተርከውላቸዋል። ጥቁሮች ከሰው እኩል መሆናቸውን አድዋ ላይ ነጭን ሽንፈት እንዲከናነብ ያደረጉት እምዬ ምኒልክ በለንደን መንገድ፣ በኬንያ ናይሮቢ ደግሞ ሆቴል በስማቸው ተሰይሟል። በቅርቡም የዳግማዊ ምኒልክን ገድል ጠንቅቃ የምታውቀው ታዋቂዋ ሞዴሊስት አሽሊ ግርሃም የበኩር ልጇን ምኒልክ ስትል መጠሪያ ሰጥቷለች። የተለያዩ ዓለም አቀፍ ምሁራንና ፖለቲከኞች የአጼ ምኒልክን የጀግንነት ታሪክ በተለያየ መንገድ ገልጸውታል። የቀድሞው የደቡብ አፍሪካው ፕሬዚዳንት ታቦ ምበኬ ምኒልክ አድዋን ያሸነፈው መላ ሀገሪቱን አንድ በማድረጉ ነው ብለዋል። እውቁ የታሪክ ፕሮፌሰር ራይሞንድ ደግሞ ምኒልክ አድዋን ያሸነፉት ከጦርነቱ ቀድሞ መሆኑን ገልጸዋል። ወንዳጥር መኮንን ተጨማሪ ዘገባ አለው። ጊዜው የዘመነ መሳፍንት ዳፋ አለቀቀበትም። በአጼ ቴዎድሮስ የዘመናዊነትና የአንድነት ትልም እንዲሁም በአጼ ዮሐንስ የጥድፊያ መሪነት በከፊል ተፈጽሞ የተሸረፉ ተሞክረው ያልተሳኩ እና የጨነገፉ እንዲሁም ገና ያልተሞከሩ የአገር ግንባታ ቤት ስራዎች በአጼ ምኒልክ ትከሻ ላይ እየተነባበሩበት ነበርም። እዚህ ላይ ደግሞ ሌላ ትኩሳት አንድነቱ ያልጸናውን ኢትዮጵያን ለመውረር በ1884ቱ የበርሊን የቅኝ ግዛት ቅርምት አይዞ የተባለው በጦር መሳሪያ የተራቀቀው የጣሊያን ጦር ለወረራ የቋመጠበት ነበርም። እናም የሀገር ውስጥ መከፋፈልን ማድረግ ንቁና ብልህ የዲፕሎማሲ ሰውነትና የጣሊያንን ግዙፍ ጦር ቤት ባፈራው መሳሪያ ማሸነፍ የሚያስችል የነጠረ የጦር ስልት ከምኒልክ አእምሮ ይጠበቃሉ። በእርግጥ ምኒልክ ውስጣዊ ችግሮችን መፍታት ነበረበት። ከእሱ በፊት የነበሩ ችግሮችን መቅረፍ ያስፈልግ ነበር። ነገር ግን እሱ ፍጹም ብልህ ሰው ነበር። በጊዜው የነበረውን የመሳሪያ ጥረት የተሻገረበት መንገድ የሚገርም አጼ ምኒልክ ያሰባሰበው የወታደር ቁጥር 100,000 ነበር። ወታደሮቹም ከእርሻቸው ነው የተሰባሰቡት። ስለዚህ ገበሬዎቹ ምግብ ያቀርባሉ። ለወታደሮቹ፣ ለእንስሶቹ፣ ለምርኮኛ፣ ለሁሉም ምግብ ያቀርባሉ። ስለዚህ ሁሉም የሀገሩ ሰው ነው የዘመተው። በመሆኑም ጣሊያንን አሸነፉ።
the Italians at Adwa. እቁ የሃርቫርድ ዩኒቨርሲቲ ታሪክ ፕሮፌሰር ራይሞንድ ጆናስ አድዋን በተለየ መንገድ በገለጻ አኩለውታል። ራይሞንድ አሉ ጣሊያን የተሸነፈው ሚኒሊክም ድል የነሳው አድዋ ላይ አይደለም እንዲያውም ከጦርነቱ ቀድሞ ጣሊያን የሚያሳየውን ብልጣብልጥነትና ለከታጣውን መስገብገብ ሚኒሊክ በተረዱ ጊዜ ንጉሱ ባጸፋው ሳይቆጡ ስሜታቸውን ዋጣ አድርገው የጥንቃቄ ርምጃን መራመድ በተካኑ ጊዜ ነበር ይላል። በመጨረሻም አድዋን ባሸነፉ ጊዜ የሚኒሊክ ርምጃም የደነደነውን የነጮች የበላይነት ተረክ ባለ መድረክ እግር በራስ ገለበጠው። And just when the Italians flattered themselves አላኔቹ በሚኒሊክ ላይ ተንኮልና ማጭበርበርን ሲያስቡ እሱ በተቃራኒው ዝግጅት ላይ ነበር። ከዛም ድሉ አፍሪካ ሆነ። Is that of all Africa? It inverts the racial hierarchy of the day which assumes በተለምዶ የነበረውን የአውሮፓውያን የዘር የበላይነት ገለበጠው። ይህ ሁሉንም የነጭ የበላይነት ሳቢዎች ያሳፈረ ነበር። የድሉ ጫናም ዓለም ላይ ነው ያረፈው። And this has impacts around the world. የሚኒሊክ የሀገር ግንባታ ብላትና ውጤታማነት ተሳካ እንጂ ጣሊያንን የአበሻ ግዢ ለማድረግ በብሪት የፈረጠመ ይሁንታን የቸረው የበርሊን ስምምነት አፍሪካውያንን በአገራቸው እንደ ስደተኛ በንብረታቸው እንደ ሉል ያድርጎ የሚያስቀር የፖለቲካና የኢኮኖሚ ደዌ ነበር። ሆኖም ሚኒሊክ ዘር፣ ሃይማኖት፣ ጾታን ሳይለዩ ስለ ሀገር በአንድነት የገነቡት የጀግኖች ጦር ፋሽስቱን በአበሻ ክንድ ስር አዋለው። የሚኒሊክና የጦር መሪዎቹ ልህቀትም የበረታውን የወራሪ ክንድ ጠምዝዞ ለዲፕሎማሲ እጅ እንዲሰጥ አስገደደው። ሰብአዊነትም ለምርኮኞች ጭምር ሆነ። ዩናይትድ ስቴትስ ኦፍ አፍሪካ የሚል በነጮች የሚገዛ ነጮች የሚኖሩበት በጣም አነስተኛ ቁጥር ፕሮባብሊ ጥቁር የተረፈበት እንደ አቦርጂኒዎቹ የወዳደቀ የወላለቀ ጥቁር የተረፈበት ወይም ጠቅላላ ሊያጠፉንም ይችላሉ እንዳለው ወደ ሳሃራ በረሃ ገፍተው ወይም ሌላ ነገር አድርገው በዚህ ደረጃ አልመው ነው በአፍሪካ ላይ አፍሪካን የመቀራመት ስምምነታቸውን በበርሊን ጉባኤ በ1884-85 ባደረጉት ጉባኤያቸው ላይ የወሰኑት ያለ። ከተሸነፉ በኋላ በ1896 ጣሊያን ተገዳ አፍንጫዋን ተይዛ የውጫሌን ውል ሰረዘች። በ1896 በዛው ዓመት አፍንጫዋን ተይዛ የአዲስ አበባን ስምምነት ፈረመች። በዛው ዓመት በ1896 በአውሮፓ ቆጠጠር ማውራው ኢትዮጵያ ታሪክ በዛ ስለተጻፈ ተንደርድራ መጣ ኤምባሲዋን ከፈተች። ታሪክ በትናንት በጎ መሰረት ላይ ዛሬንና ነገን በመገንባት ላይ ነውና ከትናንት ስተትም ለዛሬና ነገ የርምት ገጽ ይወሰድበታልና ዛሬም ኢትዮጵያን ከመከፋፈል የሚያድናት አዲስ ያድዋ ባለውን የትውልድ ትሻለች። በዋቂዎች ብስለት ማጣት የህፃናትን ስጋት ማናረም ከኢትዮጵያዊነትም ካድዋ ማማም ያወርዳልና ህፃናት እንኳን የሀገር ቀጣይነት እንቅፋት እንዳይገጥሙ ይሻሉ። የሀገር ዕጣ ፈንታ በዜጎች መዳፍ ነውና የተገነባን ሀገር ማሻገር ቀጣዩ የቤት ስራችን ነው። በመጨረሻም የአማራ ክልል የብልጽግና ፓርቲ ስልጣን ከፍተኛና መካከለኛ የስራ ኃላፊዎች የአድዋ ድል በዓልን ምክንያት በማድረግ ደም ለገሱ። ደም የለገሱት በባህር ዳር ከተማ እየሰለጠኑ የሚገኙ የስራ ኃላፊዎች ናቸው። ወደፊትም ደም የመለገስ ተግባራቸውን እንደሚቀጥሉ ተናግረዋል። ወጣቱ ለወገኖቹ አስተዋጽኦ ማድረግ አለበት ያሉት የስራ ኃላፊዎቹ ሁሉም ሰው ህይወት የማትረፍ ስራ መስራት እንዳለበት አሳስበዋል። በመስዋዕትነት ቀን ደም ሰጥቶ ህይወትን መታደግ እድለኛነት መሆኑንም ተናግረዋል። በቀጣይ በአጋጣሚ ብቻ ሳይሆን በታቀደ መንገድ እንለግሳለን ብለዋል የስራ ኃላፊዎቹ። የስራ ኃላፊዎቹ በሚችሉት ሁሉ በመስራት ህዝቡን ከድህነት ማውጣት ትልቁ ሚናቸው እንደሆነም ተናግረዋል። ዘገባው የትርንጎ ይፍሩ ነው። ክቡራን ተመልካቾቻችን ከአማራ ቴሌቪዥን ወደ እናንተ ሲደርስ የነበረው በ124ኛው የአድዋ ድል በዓል ላይ ያተኮረው ዜናችን በዚሁ ተጠናቋል። ዜናዎችን አብዮት ክፋለ ወደ እናንተ አደረስኩ። ጤና ይስጥልኝ።